ሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብቆም አለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ ጤና ይስጥልን ውድ ተመልካቾቻችን ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር ያንድነት እንዲሆንላችሁ የአዲስ ፖሊስ ፕሮግራም ይመኛል። የአዲስ ፖሊስ ፕሮግራማችንን ጀምረናል። ምክትል ኢንስፔክተር አልማዝ አባይና ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራሙን በማስተዋወቅ ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። የአዲስ ፖሊስ ፕሮግራማችን ጅማሬ የሚሆነው በባቡር መሰረተ ልማት ላይ በተፈጸመ ወንጀል ላይ ተንተርሶ ኮንስታብል አባይነህን የማየው አንድ መሰናዶ አዘጋጅቶልናል። የባቡር መሰረተ ልማት እንግዲህ የትራንስፖርቱን አገልግሎት ሰፋ ለማድረግና የተሳለጠ የተሻለ ትራንስፖርት አገልግሎት ህብረተሰቡ እንዲያገኝ ተብሎ የተገነባ የመሰረተ ልማት ነው። ይህንን መሰረተ ልማት እንግዲህ አንዳንድ ራስ ወዳዶች ወንጀል እየፈጸሙ መስመሩ እየተቋረጠ የባቡር አገልግሎቱም እየተቋረጠ ይገኛል። ወደ ፕሮግራሙ እንሂድ ተመልካቾቻችን። መልካም ጊዜ። በከተማችን አዲስ አበባ የማህበረሰቡን ተጠቃሚነት የበለጠ በማስፋት አገልግሎት ለመስጠት የተለያዩ የመሰረተ ልማት ዝርጋታዎች ቢከናወኑም በወንጀል ፈጻሚዎች ራሳቸውን በማደራጀትና ያፈዛጸም ዘዴያቸውን በመቀያየርም ሲዘረፉ ማየትና መስማት እንግዳ አይደለም። በተለይ አሁን ላይ በአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ላይ የኤሌክትሪክና የተለያዩ መስመሮች እየቆረጡ የወንጀል ድርጊት የሚፈጽሙ እንዳሉ እየተመለከትን እንገኛለን። የባቡር መሰረተ ልማት ዝርጋታ ሲከናወን $475 ሚሊዮን ተገንብቶ በቀን በ100 ሺህ የሚቆጠሩ ሰዎችን የትራንስፖርት አገልግሎት የመስጠት አቅም ያለው የአዲስ አበባ ቀላል ባቡር ትራንስፖርት ድርጅት አንዱ ሲሆን፣ ዛሬ ላይ ግን እየተባባሰ በመጣው የስርቆት ወንጀል ሳቢያ አገልግሎቱን በተቀላጠፈ መንገድ እየሰጠ አይገኝም። መሰረተ ልማቶች ላይ ያነጣጠሩ በአይነትና በአፈጻጸም ዘዴያቸው የተለዩ አሁን ላይ የስርቆት ወንጀሎች እየተፈጸሙ ይገኛሉ። ከነዚህ መሰረተ ልማቶች መካከል በአዲስ አበባ ቀላል ባቡር የመስመር ዝርጋታዎች ላይ እየተፈጸመ ያለው የስርቆት ወንጀል ተጠቃሽ ነው በማለት የአዲስ አበባ ቀላል ባቡር ትራንስፖርት ድርጅት ዋና ስራ አስኪያጅ አቶ ሙሉቀን አሰፋና የካ ክፍለ ከተማ ፖሊስ መምሪያ ኃላፊም ኮማንደር ዳመና ተስፋዬ ይናገራሉ። በተደራጀ መልኩ የኤሌክትሪክ ኬብሎችን፣ የሲግናሊንግ ኮሙኒኬሽን ኬብሎችን መቁረጥ እና ኬብሎችን መውሰድ በጣም እየተስፋፋ መጥቷል። ከዚህ በፊት ለስድስት አመታት ወከር አድርጎ ያለባቸው ቦታዎች ሁሉ ላይ ነው የተፈጠረው። በዚህ ወንጀል የሚሳተፉ ሰዎች አንዳንዶቹ ከሌላ ቦታ ሲመጡ በምን መጣ ብለን ስንጠይቃቸው በባቡር መጣ ብላል። በባቡር ተሳፍሮ መጥቶ የባቡርን መሰረት ልማት ቆርጦ ይሄዳል። ይህ የስርቆት ወንጀል በቀላል ባቡር የመሰረተ ልማት ዝርጋታዎች ላይ እየተፈጸመ መገኘቱና የድርጅቱ ከቀን ቀን እየጨመረ መምጣት በድርጅቱ ላይ እያሳደረ ያለው ጫናና ጉዳት ቀላል አይደለም። የበፊቱን ለተወና በሁለት አመት ብቻ ወደ 12 ሚሊዮን 560 ብር በቀላል ባቡሩ ኢንፍራስትራክቸር ላይ ውድመት አድርሷል። ይህም ማለት በኢትዮጵያ ኤሌክትሪክ አገልግሎት የተቀመጡትን ፊገሮች አያካትትም ማለት ነው። ይሄ በእኛ ብቻ ክስል ያሉት በእኛ ባውንደሪ ሊሚት ውስጥ ያሉ የኬብል ስርቆቶች ናቸው። ከዚህ በተጨማሪ ወደ 560 ሺህ ብር አካባቢ በኦፕሬሽን መቆራረጥ ያጣናቸው አሉ። በዚህ ሁለት ወር ብቻ እስከ 146 ሺህ ሰው በቀን አመላልሰናል። ነገር ግን ኮቪድን በተመለከተና ከዛም በመለዋወጫ እጥረት የተወሰኑ ማህበር ስለቆሙብን ፓሴንጀር ፍሎዋችን ወደ 70-80 ሺህ አካባቢ ነው በቀን። አሁን 70-80 ሺህ ሰዎችን ይህንን ማመላለስ የማይቻልበት ኮንዲሽን የሚፈጠረው አንድ ግለሰብ በሚቆርጠው ኬብል ነው። ለምሳሌ አንድ ኬብል 7-8 ዓመት ያለ ጥገና ያገለግላል ብለን የምናስባቸው በየጊዜው እየተቆረጠው ስፕላይ ሲደረጉ ከዚህ በፊት በእቅድ የገዛናቸው የመጠገኛ መሳሪያዎች ሆነ ሰፕሊመንቶች ቶሎ ያልቃሉ።
እነዚህ ነው የምናገኛቸው ቃዎችን በከፍተኛ ፎሪን ካረንሲ ከውጭ ያስመጣን መንገዛቸው ናቸው። ይሄ ደግሞ ለቀላል ባቡር ሳይሆን አገሪቱ አሁን ባለችበት ሲቹዌሽን የሚያስፈልጋት ነው ፎሪን ካረንሲ ዲማንድ በእነዚህ ወንጀለኞች ያጣሽ ነው ማለት ነው። አዲስ ፖሊስ ያነጋገራቸው የባቡር ተጠቃሚዎችም የባቡር ትራንስፖርት ግዚያን የሚቆጥብ ድካምን የሚቀንስና የተጠቃሚውን ገብያ ማከለም አገልግሎት የሚሰጥ ቢሆንም አሁን ላይ ያገልግሎቱ መቆራረጥ ጫና ያሳደረብን ይገኛል ሲሉ ይናገራሉ። የባቡር አገልግሎት ግዚያችንንና ባነስተኛ የብር ተጠቃሚዎች ነበርን። ግዚያችንን በስራቱ ወደ ስራ ቦታ እንገባለን ወደ ቤታችንም ለመግባት የነበረው ግዚያ አጭር ነበር። አሁን ለምሳሌ እኔ ተነስቼ መጣሁት ከሳሪስ ወደ ፒያሳ ለመሄድ ነበር መሽዋለክ ያለ መሄድ ስላልቻለ ቆሞ አሁን እንደገና የታክሲ ወረፋ የሚይዝበትን ኮንዲሽን እየፈለኩኝ ነው። የባቡር ምትከፍለውና ታክሲ ምትከፍለው በጣም ወብር አሉና በዛ ላይ ደግሞ ወብር ይጨምራል። ስለዚህ ይሄን ጉዳት አለ ባቡር ሲቆም ህዝቡ ላይም ጉዳት አለበት። ከቃሊት ስመጣ ከጉምሩክ ስመጣ ማለት ነው ዋላ እዚ ሽዋዳቦ መሽዋለክ ያለ ቆመ ታክሲ የለም። ከዛብ ተነስቼ ስቴዲየም ድረስ ነው የሄድኩት ታክሲ ፍለጋ። እኔ ወዲህን የሚሄደው ያለሁት ወደ አውቶቡስ ተራ ነው የሚሄደው ያለሁት። እንግዲህ ሌላ ትራንስፖርት ሌላ ወጪ አወጣሁት። በአዲስ አበባ ከተማ የቀላል ባቡር መሰረተ ልማት ዝርጋታዎችን በ39 ፌርማታዎች በ18 ኃይል ማመንጫዎችና በሁለት ዲፖዎች ላይ የ24 ሰዓት ቋሚ ጥበቃዎችን እያከናወነ የሚገኘው ፖሊስ ሲሆን በፌርማታዎች አካባቢ ያለው ጥበቃ የባቡር እንቅስቃሴው እስካለ ድረስ ቢሆንም መስመሩ የሚያቋርጣቸው ክፍለ ከተሞች በተንቀሳቃሽ የወንጀል መከላከል አባላትና አመራሮች ወንጀሎችን ለመከላከል ስራዎች እየተሰሩ እንደሚገኝ የሚናገሩት ኮማንደር ዳመና በቀላል ባቡር ላይ የስርቆት ወንጀል ሲፈጽሙ የነበሩ ግለሰቦችን በመያዝ ምርመራ ያጣሩ እንደሚገኝ ገልጸዋል። ለትራንስፖርት ካለው ፋይዳ አንጻር ምንም አይነት ወንጀል ድርጊት ቢፈጸም የትራንስፖርት አገልግሎት ይስተጓጎላልና ያን የሚመጥን ስራ የመጀመሪያው ፖሊስ መድብን በቋሚነት ጥበቃ የምናደርግባቸው ቦታዎች አሉ። በግልጽም በስውርም በቀንም በሌሊትም ጥበቃ እየተከናወነ ያለባቸው ቦታዎች አሉ። ምርመራ አስፍተን ወደ 9 ተከሳሾች ተይዟል። ተቀባዮችን ጭምር የተሰረቀው ግዚብን ንብረት ተይዟል። ይሄን የባቡር መሰረተ ልማት ዋናው ሰርቆ ለስርቆቱ መነሻ ሆኖ ስርቆቱ ከተፈጸመ በኋላ አቅልጦ ነው ከውስጥ ያለው መደብ አውጥቶ ለገባ አውሎ የማይገባ ጥቅማጥቅም ለማግኘት የህብረተሰቡን የትራንስፖርት አገልግሎት ለማስተጓጎል እየተሰራ ያለው። ስለዚህ ይህን የሚመጥን ስራ እየሰራ ነው ስንል ሌላ መደበኛ ስራ ጭምርም ጉርተን የባቡር መሰረተ ልማት ላይ ምርመራ ቡድን ማደረጃችን ኃላፊዎች መድበን ስራውን በቅርበት እየሰራ ነው። አሁንም አላቋረጥንም። የተያዙ ተከሳሾች ላይ ምርመራ እያሰፋን ነው ያለነው። ተቀባዮችን ይዘናቸዋል። በዚህ ጉዳይ ላይ ተባባሪ የሆኑ አሽከርካሪዎችን ይዘናቸዋል። ይህን የወንጀል ድርጊት ለመከላከል ሁሉም ባለድርሻ አካል ኃላፊነት ቢኖርበትም የመስመሩ የኤሌክትሪክ ገመዶች ራሳቸውን የመከላከል አቅም የላቸውም ወይ ስንል ጠይቀንም ነበር። ይህንን ለመቁረጥ አክቲቭ እና ስታንድ ባይ ኬብሎች አሉ። አንዳንድ ጊዜ ተሳክቶላቸው ስታንድ ባዩን ይቆርጣሉ። ነገር ግን አክቲቭ የሆነበት ኬብሎችን በሚቆርጡበት ሰዓት ላይ ፓወር የተፋበት ከፍተኛ የሰዓት ወይም ፈንዳታ የተነሳበት ጊዜ አለ። አዋሽ ባንክ ፍለፊት ለደታ ያለው ስቴሽን ላይ ነው ካሜራው የሚሰራው ቦታ ላይ የተጠቀመው የ15 ኬቪ ነው ኃይል ሳይሆን ለኛ ወደ ሰብ ስቴሽን የሚገባው ዲስትሪቢዩት የሚሆነው 400 ቮልት ነበር። ስለዚህ ያንን በሚቆርጥበት ሰዓት ላይ ከፍተኛ ፈንዳታ ተፈጠረ። ነገር ግን አንዳንዶቹ ቴክኖሎጂ ነው የሚጠቀሙ ግሩፖች አሉ። ሌሎቹ ደግሞ በግምት የሚያካሂዱ አሉ። ለሀገር ልማት ለህብረተሰቡ አገልግሎት ተብሎ በከፍተኛ ወጪ ሀገርን ለማልማት የተገነባው መሰረተ ልማትን ለማውደም ከጀርባቸው ሌላ አላማ ያላቸው መሆን አለመሆናቸውንም እያጣሩ መሆኑን አቶ ሙሉቀንና ኮማንደር ዳመና ተናግረዋል። ወንጀሎችን ካያቸው ከዚህ በፊት በስተት ይቆረጡ የነበሩ የፋይበር ኬብሎች ዴሊቨሬትሊ ግን ራቅራቅ ያለ ቦታ ተቆርጠው ተትቶ የሄዱበት ወቅት አለ። ይህንም በደንብ ስትረዳ ከማቴሪያሉን ወስደው
ሽጣው ለማጠቃም ወይም ገንዘብ ሽርፍራፊ ገንዘብ ለማግኘት ሳይሆን በተራጀ መልኩ የባቡር ትራንስፖርቱን ለማቆም ያስፈልግ የሚፈልግ ኃይል አለ የሚል ሐሳብ መጥቻለሁ። ይሄ የግለሰብ ሐሳቤ ነው። እስካሁን ደስ ያለው የምርመራ ግኝት የሚያሳየን ከወንጀል ፈጻሚዎቹ በተጨማሪ ተቀባዮቹ ገባ አካባቢ ያገኘናቸው ሰዎች ናቸው። ከዚህ በስተጀርባ ሌላ ፍላጎት ያለው አካል የህብረተሰቡን እንግልት ለመጨመርና ያው መንግስት ጸጣውን መቆጣጠር አልቻለም፣ ወንጀል እየበዛ ነው፣ የባቡር አገልግሎት መጠቀም አልቻለም የሚሉ ኢሹዎች እንድነሱ የፖለቲካም ሌላም ፍላጎት ያለው ወገን ከዚህ ጀርባ ካለ በምርመራ ውስጥ በሂደት እናገኛለን። እስካሁን ባየነው ግን ከመደበኛ ስርቆት አልፎ ወደዛ የሚያደርስ ነገር አላገኘንም። ግን ምንም ነገር የለም ማለት አይቻልም። እንዲህ መደጋገሙ ባቡር ላይ ብቻ ትኩረት መደረጉ መሰረተ ልማት ላይ በተለየ መንገድ የሚፈጸሙ ወንጀሎች ሁሉንም መንገድ እንድናይ ስለሚያስገድድ ምርመራ እሱንም ጭምር እንዲያጣራ እየተደረገ ነው። በመምራ ላይ እየተጣራ ካለው ምርመራ ውጪ አዲስ አበባ ፖሊስ ኮሚሽን አንድ የምርመራ ቡድን አዋቅሮ ከኛ ጋር በጋራ እየሰራን ነው። እውነት ለስርቆት ብቻ ነው ወይ በባቡር መሰረተ ልማት ላይ የሚፈጸመው ወንጀል ወይስ ከዚህ በስተጀርባ ሌላ ፍላጎት አለ የሚል ነገር በደንብ ማጣራት ይፈልጋል። በተለየ ትኩረትም እያጣራን ነው። ፖሊስ ወንጀለኞችን በመያዝ ለፍትህ የሚያቀርብ ቢሆንም ጉዳቱን ያማከለ ውሳኔ በወንጀል ፈጻሚዎች ላይ እየተወሰነባቸው አይገኝምና አቃቢ ሕግም ሆነ ዳኞች ማነቆ የሆነባቸውን ሕግ ሊያሻሽሉ ይገባል ሲሉም የድርጅቱ ዋና ስራ አስኪያጅ አብራራሉ። ከዚህ በፊት የተገኘ አንድ መረጃ እንደው መቁረጫ ይዞ ሀዲድ ውስጥ የተገኘ ልጅ ነበር። አሲዘን ወደ ፍርድ ቤት ላከን። ከዛ ፍርድ ቤት በነጻ ለቀቀው። ያ ማለት ምንድነው? ሲቆርጥ እጅ በከፈንጅ አልተያዘም በሚል ነው። ሀዲድ ውስጥ ገብተህ መቁረጫ መሳሪያ ይዘህ ከተያዝክ እንደ ቆረጥክ ነው የሚታወቀው። በነገራችን ላይ የተለያዩ ወንጀሎች ልዩ ሁሉ ብዙ ቦታ ቢኖሩ እንደዚህ አይነት ምንም ለሀገር አለማሰብና እጅግ በጣም የወረደ አይነት ወንጀል በሌላ ዓለም ላይ ያለ አይመስለኝም። ቢኖርም የቻይናን ኤክስፒሪንስ ለምናውቀው እስከ ሞት ፍርድ ድረስ ነው የሚሄደው እና ይህንን በትክክል ኢምፕሊመንት ለማድረግ የፍርድ ቤት ዳኞች አቃቤ ሕጎች አንቋ የያዛቸው ሕጎችን ማስተካከል ያስፈልጋል። የመንግስት ኢንፍራስትራክቸር፣ የፐብሊክ ኢንፍራስትራክቸርን በተመለከተ፣ የህዝብ ኢንፍራስትራክቸርን በተመለከተ ለየት ያለ ትኩረት ያለው ህግ ያስፈልጋል። ይህን የወንጀል ድርጊት በመከላከል እያሳደረ ያለውን ጫና ለመቀነስ ፖሊስም ሆነ ድርጅቱ በቀጣይ ምን ለመስራት አስቧል ስንል ጠይቀንም ነበር። አሁን ከዚህ በፊት ከነበረው በተለየ መንገድ እንቅስቃሴ ጀምረናል፣ አጠናክረን እንቀጥላለን። የምርመራ ቡድኑም ይህንኑ ስራ በኃላፊነት ስሜት እስኪያጠናቅቅ ድረስ ወደ ሌላ ስራም ጭምር መሄድ የማይቻልባቸው መንገዶችን ዝግ አድርገናል። አንዳንዴ የሆነ ምርመራ እንጀምርና አንድ ፍንጭ ስናገኝ ስለዚህ ይህ ምርመራ ተቋርጧል ወደ የሚቀጥለው ብለን የምንተውበት እድል አይኖርም። በስቷል፣ ማስቆም አለብን፣ ተከሳሾች መያዝ አለብን፣ ማስቀጣት መቻል አለብን። ስለዚህ ለአቃቢ ሕግና ለፍርድ ቤት አቅርበን ማስቀጣት የሚያስችል በቂ ማስረጃ አሰባስበን በቅርቡ አቃቢ ሕግ መዝገቡን ከፍቶ ለፍርድ ቤት አቅርበን እናስቀጣለን ብለን እንገምታለን። መስሪያ ቤቱ ተጨማሪ እገዛዎችን እስኪያደርግ ድረስ ፖሊስ በዝምታ ማለፍ የለበትም። ወንጀል መከላከል መደበኛ ስራ ነው እና እሱን እየሰራን እንቆያለን። ነገር ግን ስራው የፖሊስ ብቻ አይደለም። እናደርግ ብንልም አንወጣውም። የመጀመሪያው የኃይል አቅርቦት ኬብል በተቆረጠ ሰዓት በኤሪያው ላይ በሴክሽን ላይ ያለው ካሜራዎች መስራት አይችሉም። አንዳንድ ቴክኒክ በኬብል ፕሮብሌሞች የኃይል መቆራረጥ ያለባቸው ቦታዎች ላይ እንደዛው ካሜራዎች አይሰሩም። ይህንን በዘላቂነት ለማስተካከል በአሉን 180 ካሜራዎች በተጨማሪ እያንዳንዱ ቦታዎችን በቴክኖሎጂ ማስጠበቅ ስለሚያስፈልግ፣ በሰው ኃይል ሙሉም ተደራሽ ማድረግ ስለማይቻል በኢትዮጵያ ምድር ባቡር በኩል የታሰቡ ካሜራዎችን በኢንፍራስትራክቸር ዙሪያ ላይ ማስፋፋት የሚቻልበትን መንገድ ጥናት እየተደረገ ነው። ካሜራ ጥበቃ እንዳለ ሆኖ ደብል ሌየር ጥበቃ ግን ኢንፍራስትራክቸሩን 24 ሰዓት መጠበቅ ያስፈልጋል። ይህንን
ችግር ለመፍታት ለወደፊት ከከተማ አስተዳደሩ ጋርም በመሆን የባቡር ጥበቃ ፖሊስንም ቢሆን ማቋቋም እስከሚሄድ ድረስ ያስፈልጋል ብለን እናስባለን። የተከበራችሁ ተመልካቾቻችን፣ እነዚህ መሰረተ ልማቶች የኛው ናቸውና የኔነት ስሜት ተሰምቶን እያንዳንዷን መሰረተ ልማት ልንጠብቅ ይገባል ይላልን በቀጣዮች መልክ ተሰናበትን። ሰላም። እሱም ተጠቃሚ በሆነው ንብረት ላይ በአገራብት በሁላችንም ላብ የተሰራው ንብረት እንዲህ በጠራራ ፀሐይ አንዳንድም ጨለማን ተገን በማድረግ ወንጀል ሲፈጸም ሰው ሁሉ በተለየ መንገድ ተቆርቆሮ ካልተሰማ በስተቀር መከላከል ስለማይቻል እኛ ካደራጀ ነው ከሰራ ነው ምርመራ ስራ በተጨማሪ ሁሉም ባለድርሻ አካላት በተለይ ደግሞ መላብረሰቡ መሰረተ ልማት ላይ የሚፈጸመውን ወንጀል በመከላከል ሊያግዘን ይገባል። ወንጀልን ከመከላከል ማንኛውም ህብረተሰብ የሚጠቀምበትን ቢጠብቅ፣ ፖሊስ ብቻ አይደለም በየደጃፋችን የሚጠብቀው ቢጠብቅ፣ ምን አገባኝ የሚለውን ነገር ቢቀር፣ ይሄ ደግሞ ትውልዱን መቅረጽ ነው። ውድ ተመልካቾቻችን፣ ፕሮግራሙ የተከታተላችሁትን ይመስል ነበረ። በመሰረተ ልማቶች ላይ በሚፈጸሙ ወንጀሎች የመጀመሪያ ቀዳሚ ተጎጂ የሚሆነው ተጠቃሚው ማህበረሰብ እስከሆነ ድረስ ይህንን ወንጀል ለመከላከል ሁላችንም ርብርብ ልናደርግ ይገባል እንላለን። አሁን የምንሸጋገረው ደግሞ ወደ ዜናዎቻችን ነው። ከማዕከልና ከ11ዱ ክፍለ ከተማ የተውጣጡ ዜናዎቻችንን ሊያደርሰን ምክትል ኮማንደር ማርቆስ ታደሰ እየጠበቀን ነው። ወደዚያው እንሸጋገር። ሰላም ጤና ይስጥልኝ። ውድ አዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር ረመዳን በዓል በሰላም አደረሳችሁ ለማለት እንወዳለን። ከዝርዝር ዜናዎቹ ጋር ምክትል ኮማንደር ማርቆስ ታደሰ ነኝ። በለሚኩራ ክፍለ ከተማ በቡድን ተደራጅተው የወንብድና ወንጀል በመፈጸም 800 ሺህ ብር የዋጋ ግምት ያለው ተሽከርካሪ ወስደው የተሰወሩ 3 ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ምክትል ሳጂን አዳነ ደስታ ዝርዝሩን እንደሚከተለው ያቀርባል። የወንጀል ድርጊቱ የተፈጸመው በለሚኩራ ክፍለ ከተማ ወረዳ 10 መሬ ተብሎ በሚጠራው አካባቢ የካቲት 23 ቀን 2014 ዓ.ም ተመረተ በግምት ከሌሊቱ 6 ሰዓት ገደማ ነው። የትራንስፖርት አገልግሎት በመስጠት ስራ ላይ የተሰማሩት የግል ተበዳይ በእለቱ በቦሌ ክፍለ ከተማ ወረዳ 4 ቺቺኒያ ተብሎ በሚጠራው አካባቢ ተሽከርካሪያቸው ውስጥ ሆነው ተሳፋሪ በመጠበቅ ላይ ያሉ 3 ግለሰቦች ቀርበው የትራንስፖርት አገልግሎት ፈላጊ በመምሰል 400 ብር እንደሚከፍሉ ተስማምተው ጉዞ ከጀመሩ በኋላ መሬ ተብሎ በሚጠራው ስፍራ ሲደርሱ በአሽከርካሪው ላይ ጉዳት በማድረስ ወንጀሉን ፈጽመው ተሽከርካሪውን ወስደው እንደተሰወሩ የተናገሩት የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ዘሪሁን ተፈራ ፖሊስ ባደረገው ክትትል ተጠርጣሪዎችን ከነተሽከርካሪ በቁጥጥር ስር ሊያውሏቸው መቻላቸውን ገልጸዋል። አንደኛው ጋቢና የነበረው አካባቢው ዳገታማ ስለነበር የእጅ ፍሬን ይዛል። ሁለተኛው ተጠርጣሪ ከኋላ አሽከርካሪውን ያንቃል። ይዞት የነበረውን ተሽከርካሪ ቀምተው አሽከርካሪው መሬት ላይ ጥለው ይዘው የተሰወሩበት ሁኔታ ያለ መሆኑን ለፖሊስ ጥቆማ ይደርሳል። ፖሊስ በደረሰው ጥቆማ መሰረት ምርመራው ሊጀምራል። በተደረገው ምርመራ በሰውና በሰነድ ማስረጃ አጠናክሮ ባደረገው የምርመራ ሂደት ተጠርጣሪዎች የተያዙበትና ምርመራ እየተጣራ ያለበት ሁኔታ ነው ያለው። የግል ተበዳይ አቶ ደጉ ተሬሳ በከባድ ሁኔታ በደረሰባቸው ድብደባ ለጊዜው ራሳቸውን በመሳታቸው በአካባቢ በነበሩ ጥበቃ ሰራተኞች እርዳታ ቤተሰቦቻቸው ደርሰው ወደ ሕክምና እንደወሰዳቸው በመግለጽ ፖሊስ በሰራው ስራ ንብረታቸው ምንም አይነት ጉዳት ሳይደርስበት በመመለሱ አመስግነዋል። በእነሱም ጥረት ነው ይሄ መኪና ለዚህ ለመገኘት የበቃው። አመሰግናለሁ ነው ማለት። ዋና ኢንስፔክተር ዘሪሁን ተፈራና የግል ተበዳይ አቶ ደጉ ተሬሳ ባስተላለፉት መልእክት በትራንስፖርት አገልግሎት ዘርፍ ላይ ተሰማርተው የሚገኙ አካላት ቅድሚያ ለደህንነታቸው በመስጠት በእንቅስቃሴያቸው ሁሉ ተገቢውን ጥንቃቄ ሊያደርጉ ይገባል ብለዋል። በቂርቆስ ክፍለ ከተማ ለቀላል ባቡር አገልግሎት እንዲሰጥ በተዘረጋ የኤሌክትሪክ መሰረተ ልማት ላይ የስርቆት ወንጀል የፈጸመ ግለሰብ በቁጥጥር ስር ውሎ ክስ እንደተመሰረተበት ፖሊስ አስታወቀ። ዘገባው የምክትል ሳጅን አባብል ከበደ ነው።
የስርቆት ወንጀል የተፈጸመው በቂርቆስ ክፍለ ከተማ ወረዳ 3 ጎተራ ማሰለጫ አካባቢ ነው። የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሰለሞን አሰፋ እንደተናገሩት ተጠርጣሪው በግምት ከቀኑ 9 ሰዓት ተኩል ገደማ በተጠቀሰው ስፍራ ለአዲስ አበባ ቀላል ባቡር አገልግሎት እንዲሰጥ ከተዘረጋው ኤሌክትሪክ መሰረተ ልማት ላይ የዋጋ ግምቱ 9675 የሆነ የኤሌክትሪክ ማስተላለፊያ ሽቦ ቆርጦ ተሸክሞ ሲሄድ በወቅቱ በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት በቁጥጥር ስር ውሏል። ተጠርጣሪው ግለሰብ በኢፌዴሪ የወንጀል ህግና የቴሌኮሙኒኬሽን እና ኤሌክትሪክ ኃይል አውታሮችን ደህንነት ለመጠበቅ በወጣ አዋጅ ቁጥር 464/97 አንቀጽ 4 ላይ በተደነገገው መሰረት በአቃቤ ህግ ክስ እንደተመሰረተበት ምክትል ኢንስፔክተር ሰለሞን ገልጸዋል። ተከሳሽ ያው ከተያዘ ሰዓት ጀምሮ ምርመራ ስራ ተሰርቶ ሰፊ የሰነድና የሰው ማስረጃዎችን በማጠናከር በተከሳሽ ላይ ክስ ተመስርቶ በከፍተኛ ፍርድ ቤት ጉዳዩ ማረሚያ ተከሳሽ ማረሚያ ቤት ሆኖ እንዲከታተል ተደርጓል። የምርመራ ክፍል ኃላፊው አክለውም ወንጀሉ የባቡር መስመሩ በሚያልፍባቸው የተለያዩ ክፍለ ከተሞች የሚስተዋል ቢሆንም በቂርቆስ ክፍለ ከተማ በተደጋጋሚ ጊዜ እየተፈጸመ መሆኑንና ፖሊስም ፈጻሚዎችን በቁጥጥር ስር እየዋለ እንደሚገኝ ተናግሯል። ንብረቱ የህዝብ መገልገያ በመሆኑ ሁሉም ህብረተሰብ ትኩረት ሰጥቶ ሊጠብቀውና ከጉዳት ሊከላከለው እንደሚገባ ኃላፊው አሳስበው ተፈጽሞ ሲገኝም ለፖሊስ ጥቆማ የመስጠት ትብብሩ ተጠናክሮ ሊቀጥል ይገባል ብለዋል። እንደ ቂርቆስ ክፍለ ከተማ ከዚህ በፊት ተደጋጋሚ በርካታ ወንጀሎች የተፈጸሙ ሲሆንም ፖሊስ በተቻለው መጠን በርካታ የተፈረደባቸው በፍርድ ላይም ማረሚያ ሆነው ጉዳያቸውን እየተከታተሉ ያሉ እንዳሉ ሆኖ ወንጀሉ አሁንም አልቆመም። በተመሳሳይ ሌሎቹም ክፍለ ከተሞች ላይ እኛም ክፍለ ከተማ ላይ እንደዚህ አይነት ወንጀሎች እየተፈጸሙ ነውና ህብረተሰቡ ይህ ንብረት የህዝብ ንብረት ነው፣ ህዝብ የሚገለገልበት ንብረት ነው። ከዚህ አንጻር እንደዚህ አይነት ወንጀል የሚፈጽም በአካባቢው ላይ ካለ ለአካባቢው ላለ ፖሊስ ጥቆማ እንዲሰጥ ቢደረግ የሚል ሀሳብ ነው ያለኝ። በተለያየ ጊዜና ቦታ የያዛቸውን ከ100 ኪሎ ግራም በላይ ካናቢስ የተባለ አደንዛዥ እጽ ማስወገዱን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ገለጸ። ከ300 በላይ የሚሆኑ የሺሻ ማስጠቀሚያ ቁሳቁሶችን ማስወግዷል። ዘገባው የኮነስታብል አባይነህን የማየው ነው። አደንዛዥ እጽ የተሰበሰበው የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያን ጨምሮ በክፍለ ከተማው በሚገኙ ፖሊስ ጣቢያዎች በተለያዩ ጊዜና ቦታ ፖሊስ ከህብረተሰቡ በደረሰው ጥቆማና ራሱ በሚያከናውነው እንቅስቃሴም የተያዙ ከ100 ኪሎ ግራም በላይ ካናቢስ የተባለ አደንዛዥ እጽና ከ300 በላይ የአደንዛዥ እጹ መጠቀሚያ ጠርሙሶችና ገመዶች መወገዳቸውን የገለጹልን የቃሊቲ ፖሊስ ጣቢያ ኤግዚቢት ግምጃ ቤት ቲም ኃላፊ ምክትል ኢንስፔክተር ሙሉነሽ ኤርፓ ናቸው። የተለያዩ የሽሻ ማጨሻዎች፣ ጠርሙሶች፣ ገመዶች ከተለያየ ጣቢያ ከ300 በላይ የሚገመት ህብረተሰቡም እያገዘን ከህብረተሰቡ ጋር በመሆን ነው ይሄ ነገር የተያዘው። ለወንጀል አስከፊነት ስል ከፍተኛ ጉዳት ስለሚያመጣ በወጣቶች ላይ ለእድገት ጸር የሆነ አልባሌ ቦታ እንዲውሉ ለመጥፎ ነገር እንዲዳረጉ አደጋ ስለሆነ ያንን ለማቃጠል እዚህ ቦታ መጥተናል። በክፍለ ከተማው በርካታ መዝገቦችን በማደራጀት አደንዛዥ እጽ ሲጠቀሙ ሲያስጠቅሙና ይዘው ሲንቀሳቀሱ የነበሩ ግለሰቦችን በቁጥጥር ስር በማዋል ተገቢውን እርምጃ እንዲወሰድባቸው ተደርጓል ያሉን በፍትህ ሚኒስቴር የአቃቂ ቃሊቲ ምድብ ጽህፈት ቤት አቃቢ ህግ አቶ ዘርፉ ወርቁም እንዲህ አይነት ተግባር በህግ ከማስጠየቁም ባሻገር ሀገር ተረካቢ ትውልድ እንዳይፈጠር ትልቅ ሚና ያለው በመሆኑ ሁሉም ማህበረሰብ ራሱን በማደራጀት አካባቢውን ከአደንዛዥ እጽ የጸዳ ለማድረግ መስራት ይኖርበታል ሲሉ ገልጸዋል። እንደዚህ አይነት አደንዛዥ እጽ መጠቀም ማስጠቀም ማጓጓዝም ለዜጋ ገዳይ ነው፣ ዜጋን የሚያጠፋ ነው። ስለዚህ ይህንን መከላከል የማንኛውም ሰው ግዴታ ነው ሊሆን የሚችለው። ስለዚህ ማንኛውንም አይነት ድርጊት በእንደዚህ አይነት ሁኔታ ውስጥ ሲፈጽም ክትትል ማድረግ፣ ማሳወቅ፣ መተባበር ያስፈልጋል። ከተገኙ በኋላም ደግሞ የሚወገዱበትን በህግ በኩል የሚወገዱበትን መንገድ የማመቻቸት ስራ ወይም የመስራት ግዴታ ይኖርብናል ማለት ነው። በአሰሪዎቹ የጣለበትን እምነት ወደ ጎን በመተው የካዝና ቁልፍ ሰብሮ 145,000 ብር የሰረቀው የምግብ ቤት ሰራተኛ በስድስት ዓመት እስራት መቀጣቱ ተገለጸ። ዘገባው የኮነስታብል መልካሙ ዜና ነው። ዝርዝሩ እንደሚከተል ያቀርበዋል። የወንጀል ድርጊቱ የተፈጸመው ጥር 13 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 7 በሚገኘው ቅድስተ ማርያም ተብሎ ከሚጠራው ምግብ ቤት ውስጥ ነው። በዕለቱ የምግብ ቤቱ ባለቤቶች በሌሉበትና ሌሎች ሰራተኞች አጠገቡ ያለመኖራቸውን አጋጣሚ ተጠቅሞ የምግብ ቤቱ ሰራተኛ የሆነው አንማዋበጀ አሰሪዎቹ የጣሉበትን እምነት ወደ ጎን በመተው ካዝናውን ቁልፍ ሰብሮ 145,000 ብር ሰርቆ እንደተሰወረ በገንዘብ ተቀባይነት ተቀጥሮ የሚሰራው ባልደረባው ወጣት ምትኩ ታደሰ ገልጿል። ፖሊስ አቤቱታው ከደረሰው በኋላ ብርቱ ጥረት በማድረግ ተከሳሹን ፈልጎ
መያዙንና ከተሰረቀው ገንዘብ ውስጥ 115000 ብር ሊመለስ መቻሉን ወጣት ምትኩ ተናግሯል። ወዳው ስርቆቱ እንደተፈጸመ እኛ ቀጥታ ወደ ፖሊስ ጣቢያ ሄደን አመልክተን ያው በ15ኛው ቀን ማዝዣ ወጥቶበት ያው ክትትል ተደርጎ እንደተያዘ ወንጀሉ ተፈጽሞ የግል ተበዳዮች ፖሊስ ጣቢያ ቀርበው ካመለከቱ በኋላ ፖሊስ ፈጻሚውን ከገባበት ገብቶ በመያዝና በጉዳዩ ላይ ማስረጃዎችን በማሰባሰብ በአቃቢ ክስ እንዲመሰረትበት መደረጉን የገለጹት በጉለሌ ክፍለ ከተማ ፖሊስ መምሪያ አዲሱ ገበያ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አበባ አንጃሎ ናቸው። ተከሳሹን በአድራሻው በዋስትና ከገባበት አድራሻ ተከታትለን ይዘን መጥተን ከነ ኤግዚቢቱ ከነበረው ኤግዚቢት 145000 ከነበረው 115000 እና ከዛው ከኤግዚቢቱ ላይ ከነበረው ብር የተገዛውን አንድ ሳምሰንግ ሞባይል 7000 ብር የሚገመተውን አስመልሰን ለምርመራ መዝገቡን በማስረጃ አደራጅተን ለአቃቢ ሕግ አቅርበን ክስ አስመስርተናል። ዳውን የተከታተለው በፌደራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ሁለተኛ የወንጀል ችሎት በሰውና በሰነድ ማስረጃ የተከሳሹን ጥፋተኝነት ካረጋገጠ በኋላ መጋቢት 12 ቀን 2014 ዓ.ም ተመረጠ በዋለው ችሎት ተከሳሽ አንማዋ በጀ በ6 ዓመት እስራት እንዲቀጣ የወሰነበት መሆኑን ምክትል ኢንስፔክተር አበባ አንጃሎ ገልጸዋል። የአየር መንገድ አካባቢ ፖሊስ ጣቢያ ከህብረተሰቡ በደረሰው ጥቆማና ባደረገው ጥናት ከሌባ የተቀበሉ ሞባይል ስልኮችን የሚሸጡ ሁለት ተጠርጣሪዎችን በቁጥጥር ስር አዋለ። ከተጠርጣሪዎቹም ጋር 74 ሞባይል ስልኮችና ሌሎች የኤሌክትሮኒክስ እቃዎች በብርበራ እንደተያዙም ተገልጿል። ምክትል ሳጅን አዳነ ደስታ ዝርዝሩን እንደሚከተል ያቀርባል። በቦሌክ ፍለክተማ ፖሊስ መምሪያ የአየር መንገድ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ምራፍ ካሳው እንደተናገሩት የወረዳው ለነዋሪዎች በአካባቢያቸው ከሌላ ቦታ ተሰርቀው የሚመጡ ንብረቶችን እየገዙ የሚሸጡ ግለሰቦች መኖራቸውን ለፖሊስ በሰጡት ጥቆማና ፖሊስም ባደረገው ጥናት ሁለት ተጠርጣሪዎችን በቁጥጥር ስር አውሏል። በተጠርጣሪዎቹ መኖሪያ ቤት በህግ አግባብ በተደረገ ብርበራ 74 ሞባይል ስልኮች፣ 3 ላፕቶፖችና 5 ታብሌቶች ተይዘው ምርመራ ይጣራባቸው መሆኑን ምክትል ኢንስፔክተር ምራፍ ገልጸዋል። የፍርድ ቤት መበርበሪያና ማያዣ በመውጣት ቤቱን በርብረናል፣ ፈትሸናል። ከነኚህ ውስጥ ወደ 82 የሚሆኑ ኤሌክትሮኒክስ እቃዎች ተከዝኑ ተገኝቷል። እነኚህ ተይዟል። ተጠርጣሪዎችንም ለምርመራ ወደዚህ አምጥተናል። ማቴሪያሎችንም ክፍላችን ለምርመራ እዚህ ተይዘው ምርመራ እያካሄድ ነው። ምክትል ኢንስፔክተር ምዕራፍ ካሳውን አክለውም እንደ ክፍለ ከተማ በተከናወነ ተግባር በርካታ ሞባይሎችና ላፕቶፖች ከሌባ ተቀባዮች ላይ መያዛቸውና በተሽከርካሪ በመታገዝ የስርቆትና የቅሚያ ወንጀል የሚፈጽሙ ግለሰቦች በቁጥጥር ስር ውለው ምርመራ ይጣራባቸው እንደሚገኝ በማስታወስ ህብረተሰቡ የሌባ ተቀባዮችን በህግ እንዲጠየቁ ለማድረግ ትብብሩን አጠናክሮ ሊቀጥልና ተቀባዮችንም ከድርጊታቸው ሊታቀቡ እንደሚገባ አሳስበዋል። በአዲስ አበባ ቀላል ባቡር ትራንስፖርት ላይ የኤሌክትሪክ ሽቦ የሰረቁ ሁለት ግለሰቦች በጽኑ እስራት ተቀጡ። ዘገባው የኮንስታብል ዓለም ልጅ ዓለም ነው። ዝርዝሩን እንደሚከተለው ያቀርባል። ተከሳሽ ጸጋይ ቴዎድሮስና የአብስራ ተስፋዬ ይባላሉ። የስርቆት ወንጀሉን የፈጸሙት በየካቲት ወር 2013 ዓ.ም በልደታ ክፍለ ከተማ ወረዳ 10 ልዩ ቦታው ልደታ ባቡር ፌርማታ አካባቢ ነው። ተከሳሾቹ ተገቢ ያልሆነ ብልጽግና ለራሳቸው ለማግኘት በማሰብ ንብረትነቱ የአዲስ አበባ ቀላል ባቡር ትራንዚት አገልግሎት የሆነ ርዝመቱ 40 ሜትር ግምቱ 80 ሺህ ብር የሆነ የባቡር ኤሌክትሪክ ሽቦ አንደኛ ተከሳሽ በኤሌክትሪክ መቁረጫ መሳሪያ ከቆረጠ በኋላ ሁለተኛ ተከሳሽ በማዳበሪያ በመሰብሰብ ይዘው ሲሄዱ በወቅቱ የወንጀል መከላከል ስራ ሲሰሩ በነበሩ የፖሊስ አባላት እጅ ከፍንጅ ተይዘው ተገቢ ምርመራ ተጣርቶ ክስ እንደተመሰረተባቸው ልደታ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ዲቪዥን ኃላፊ ምክትል ኢንስፔክተር ታምራት አለማየሁ ገልጸዋል። የተከሳሾቹን ጉዳይ የተመለከተው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተከሳሾቹ ጥፋተኛ መሆናቸውን በሰውና በሰነድ ማስረጃዎች በህግ አግባብ በማረጋገጥ ወንጀለኞችን ያስተምራል፣ ሌሎችን ያስጠነቅቃል በማለት አንደኛ ተከሳሽ ጸጋይ ቴዎድሮስን በ7 ዓመት ከ8 ወር እና ሁለተኛ ተከሳሽ አብስራ ተስፋዬን በ7 ዓመት ጽኑ እስራት እንዲቀጡ እንደተወሰነባቸው ምክትል ኢንስፔክተር ታምራት አለማየሁ ተናግረዋል። ፖሊስ ምርመራ አድርጎ ክሱን በአቃቢ ሕግ ፌደራል አቃቢ ሕግ እንዲመሰረት መደረጉ ይታወቃል። ተከሳሾቹም ጉዳዩን ሲከታተሉ በፍርድ ቤት ማረሚያ ሆነው ሲከታተሉ ነበር። ሆኖም የፌደራል ከፍተኛ ፍርድ ቤት ሁለቱም ተከሳሾች ላይ አንደኛ ተከሳሽን በ7 ዓመት ከ8 ወር ጽኑ እስራትን፣ ሁለተኛ ተከሳሽን ደግሞ 7 ዓመት ጽኑ እስራት እንዲቀጡ ወስኗል ማለት ነው። በመሰረተ ልማቶች ላይ የሚፈጸሙ ወንጀሎችን አስቀድሞ ለመከላከል የሚሆን ከተፈጸመ በኋላ አጥፊዎች በህግ እንዲጠየቁ ለማድረግ ህብረተሰቡ ከጸጥታ አካላት ጋር ያለውን ቅንጅት አጠናክሮ ሊቀጥል ይገባል ሲሉ ምክትል ኢንስፔክተር ታምራት አለማየሁ አሳስበዋል።
ሐሰተኛ ሰነድ በማዘጋጀት በተሽከርካሪ የተንቀሳቀሱ የልመና ተግባር ሲፈጽሙ የተገኙ 8 ግለሰቦች በፖሊስ ቁጥጥር ስር መዋላቸውን በጉለሌ ክፍለ ከተማ ፖሊስ መምሪያ የአዲሱ ገበያ አካባቢ ፖሊስ ጣቢያ አስታወቀ። ዝርዝሩን ኮንስታብል መልካሙ ዜና እንደሚከተለው ያቀርባል። ተጠርጣሪዎቹ በቁጥጥር ስር የዋሉት ሚያዝያ 6 ቀን 2014 ዓ.ም ተመረጠ በጉለሌ ክፍለ ከተማ ወረዳ 8 ሃሮን ፔንሲኒዮን እየተባለ ከመጠራው አካባቢ የልመና ተግባር ሲፈጽሙ ነው። የሰሌዳ ቁጥር ኮድ 3584056 ኦሮ የሆነ ሚኒባስ ተሽከርካሪ በቀን 1000 ብር በመከራየት የልመና ፍቃድ እንደተሰጣቸው አድርገው ሐሰተኛ ሰነድ በማዘጋጀት ሲለምኑ በህብረተሰቡ ጥቆማ እጅ ከፍንጅ የተያዙት 7 ሴቶችና አንድ የሚኒባሱ አሽከርካሪ መሆናቸውን የአዲሱ ገበያ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተ ባባሪ ሐላፊ ምክትል ኢንስፔክተር አበባ አንጃሎ ተናግረዋል። 6ቱ ሴቶች በቀን 150 ብር እየተከፈላቸው የልመና ተግባሩን የሚያስተባብሩ እንደሆኑ የገለጹት ምክትል ኢንስፔክተር አበባ አንጃሎ አንደኛው ሴት ደግሞ የጭንቅላት ነርቭ ታሟል ተብሎ በስሙ የሚለመንበትን ህፃን አቅፋ ያያዘች መሆኑን ገልጸዋል። በወቅቱ በልመና የተሰበሰበው ከ16000 ብር በላይ እንደተያዘም ሐላፊው የገለጸው ሲሆን ይህ አይነቱ አስነዋሪ ተግባር በትክክል የተጎዱ ሰዎች እንዳይረዱ የሚያደርግ እንደሆነም ተናግረዋል። ኡነታን መሰረት አድርጎ እንደዚህ ጉዳት ደርሶባቸው የሚለምኑት በጋይ መንገድ የሚለምኑ ሰዎች እንዳለ ሆኖ ግን እነዚያን የተጎዱት ሰዎች ህብረተሰቡ እንዳይረዳና ጥርጣሬ ውስጥ እንዲገባ የሚያደርጉ እንደዚህ አይነት ህገወጦች ተግባር የሚፈጽሙ ሰዎች አሉና እነዚህ ግለሰቦች በጉለሌ ክፍለ ከተማ ብቻ ሳይሆን እንዲያጠቃላይ አዲስ አበባ ደረጃ ላይ እንቅስቃሴ እንዳለባቸውና እነዚህ ግለሰቦችም ከዚህ በፊት በጉለሌ ክፍለ ከተማ አካባቢ ተሽከርካሪውን ይዞ እንቀሳቀሳሉ የሚባል መረጃ ደርሶ ነበርና ይሄንን እኛም ክትትል ያደረግን እንደነበርን ህብረተሰቡ ጥቆማ መሰረት እንዲያዙ ተደርጓል። እንደዚህ አይነት የልመና ተግባራት እየተበራከቱ መሆኑን የጠቆሙት ደግሞ የክፍለ ከተማው አስተዳደር ሰላምና ጸጥታ ጽፈት ቤት ኃላፊ አቶ ጌታሁን አበራ ሲሆኑ ሳይሰሩ ያላግባብ ለመበልጸግ የሚደረገውን እንቅስቃሴ ለመግታት ከማህበረሰቡና ከጸጥታ አካላት ጋር በመቀናጀት እየተሰራ ነው ብለዋል። እጅና ጓንት ነው እንደምንሰራው። መረጃዎች ይመጣሉ፣ ለጸጥታ አካሉ እንሰጣለን። ጸጥታ አካሉ ያጣራል፣ ህገወጥ ከሆነ እርምጃ ይወስዳል። ህገወጥ ካልሆነ ደግሞ መረጃውን ለመጣው አካል የማሳወቅ ስራዎች ይሰራሉ እና ስለዚህ ቅንጅታችን በጣም ጥሩ ነው። እየተቀናጀን ስለሰራን ችግሮቹን ከስር ከስሩ ሳይፈጠሩ የምንከላከልበት ሁኔታ ነው ያለው እና ቅንጅታችን በጣም ጥሩ ነው። ህብረተሰቡ እንደዚህ አይነት ህገወጥ ተግባር የሚፈጽሙ አካላትን የማጋለጡን ሂደት አጠናክሮ ሊቀጥልና ገንዘብ የሚሰጡ ሰዎችም ትክክለኛ ታማሚዎችንና ተጎጂዎችን ሊለዩ ይገባል ሲሉ የወንጀል ምርመራ ማስተባበሪያ ኃላፊው ምክትል ኢንስፔክተር አበባ አንጃሉ አሳስበዋል። በአዲስ ከተማ ክፍለ ከተማ 3 የኢትዮጵያ ኤሌክትሪክ አገልግሎት ባለሙያዎች ጉቦ ሲቀበሉ በማህበረሰቡ ጥቆማ እጅ ከፍንጅ መያዛቸውን ፖሊስ አስታወቀ። ዘገባው የዋና ሳጅን ዘላለም አበበ ነው። ዝርዝሩ እንደሚከተለው ያቀርባል። በመዲናችን አዲስ አበባ መንግስትና ህዝብ የሰጣቸውን ኃላፊነት እንዲሁም አደራ ወደ ጎን በመተውና በአቋራጭ ለመበልጸግ አስበው የሚንቀሳቀሱ አካላትን ሌብነት በሚጸየፉ የማህበረሰብ ክፍሎች ጥቆማ በቁጥጥር ስር እንዲውሉ የማድረጉ ስራ እየቀጠለ ነው። ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 6 ክልል ልዩ ቦታው ጫው በረንዳ እየተባለ ከሚጠራው አካባቢ ነው። አቶ ሳህሉ ሐኪም በመኖሪያ ቤታቸው ውስጥ የንግድ ፍቃድ አውጥተው እንጀራ እየጋገሩ የሚያከፋፍሉ ግለሰብ ሲሆኑ ተጠርጣሪዎቹ ወደ መኖሪያ ቤታቸው በመምጣት ቆጣሪ ልናነብና ልንመረምር ነው በማለት ሁለቱንም የመብራት ቆጣሪዎች አይተው 33000 ብር እንደቆጠረና ከተፈቀደልህ በላይ ኃይል ተጠቅመሃል ብለው የሁለቱንም ቆጣሪ ኃይል እንዲቋረጥ ካደረጉ በኋላ ለእኛ 15000 ብር ከሰጠህን ይስተካከላል ቢሏቸውም የግል ተበዳይም ለፖሊስ በሰጡት ጥቆማ ግለሰቦቹ ሊያዙ ችለዋል። በድርድር ተፈተዋል ያለ ምንድነው ድርድር? 18000 ብር ከሰጠህን ሁለቱንም እንትን አንልም። እንዴ ለ15 ብር ማታ ለኔ ለመንግስት አልከፍልም እንዴ ስተት ካለው በሚል በልቤ ነው አልኩና እሺ ግለምን አትቀንሱልኝ በቃ 10000 ብር አርጉልኝ 10000 ብር አናረግም ብሎ ተነስተ ሄዱ። ቀጠሉና ደሞ ወደ 8 ሰዓት ላይ ደወሉልኝና በቃ እሺ ላንተ ስላዘነ 10000 ብሩን ሰሚኑት ይላካዩ ዘንድ ስመጣ አሉኝ። ያን 10000 ብር አልያዝኩም። በእርግጥም ብሩም አልሞላልኝም ነበር። ሄድኩኝ ለመደራደር ነገ ሰጣችኋለሁ ለማለት። ለክሰሚን ሆቴል ውስጥ ነበርኩ። እኔ ደውለው ጠሩኝ ስላቸው ብሩ ይዛል ብሩን አልያዝኩም አሁንም አልሞላልኝም። አይ ነገ የምሰጠን ከሆነ ጭራሽ 15000 ብር ነው። ስለዚህ ሌሊቱን ሳስብ አደርኩና 15000 ብር ከምሰጥ ለምን ለህግ አላመለክትም?
በሚል ቀጥታ ወደ አዲስ አበባ ፖሊስ ኮሚሽን ሄድኩት። ፖሊስ ተጠርጣሪዎቹን እጅ ከፈንጅ በመያዝ አስፈላጊው ምርመራ እያጣራባቸው እንደሚገኝ የገለጹት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር እሱ ባለው ጌትነት ሲሆኑ ህዝብ የሰጣቸውን ኃላፊነት እንዲሁም አደራ ወደ ጎን ትተው በአቋራጭ ለመበልጸግ ህገወጥ ስራ የሚሰሩ አካላትን ማህበረሰቡ ከጸጥታ አካላት ጋር በመቀናጀት መከላከል ይኖርበታል ብለዋል። ሁሉም ማህበረሰብ መብቱን በአግባቡ ማስከበር ሲገባው በአቋራጭ የግለሰቦችን ኪስ ለማድለም የሚሄድበትን አቅጣጫ ቢተውና አዌርነስ ለራሱ ፈጥሮ ራሱ ማግኔት ያለበትን ጥቅም በአግባቡ ማግኔት ያለበትን መብት የመብት ጥያቄ በአግባቡ በህግ አግባብ መጠየቅ እንዳለበት ሁሉም ሊገነዘበው ይገባል ብዬ አስባለሁ። በአዲስ አበባ ከተማ የኤሌክትሪክ አገልግሎት ኮሚኒኬሽን ዋና ስራ አስኪያጅ አቶ በቀለ ክፍሌ ከአዲስ ፖሊስ ጋር በነበራቸው ቆይታ አንዳንድ የስነ ምግባር ችግር በሚታይባቸው የተቋሙ ሰራተኞች ላይ ምን አይነት ቁጥጥር እንደሚደረግና በአጥፊዎች ላይም የሚወሰደውን እርምጃ በተመለከተ አብራርተው ሁሉም ሰው ህገወጥ ድርጊትን መከላከል እንዳለበት ተናግረዋል። ከስንብት እስከ ቃል ማስጠንቀቂያ አለ። ታች ጀምሮ ማለት ከታች ቃል ማስጠንቀቂያ አለ፣ ጽሁፍ ማስጠንቀቂያ አለ፣ የደሞዝ ቅጣት አለ እያለ እያደገ ስንብት ይሄዳል ማለት ነው። ማህበረሰቡ መተባበር የለበትም። በቃ ሊንቸር ሊያገለግል ከሄደ ያንን የተሰጠውን የስራ ትእዛዝ ሰርቶ መምጣት እንጂ ሌላ አይነት ካለም ማህበረሰቡ የራሱ መብት አሳልፎ መስጠት የለበትም። በቃ ሊሰራ ሄዷል፣ መስራት አለበት። የስራ ትእዛዝ ይዞ ወጥቷል። ሲመጣ የዛ ስራ ትእዛዝ ስራ ሰርታለሁ ነው የሚባለው። ቢሮ ላይ አለቃው የስራ ትእዛዝ ይወጣል። የስራ ትእዛዙ ነው መሰራት አለመሰራቱ የሚጠየቀው እንጂ የስራ ትእዛዝ ይዞ ሲወጣ ሌላ ነገር ከማህበረሰቡ እንዲቀበል እንደዚህ አይነት የመንግስት ተቋምም የለም፣ አሰራርም የለም። ገንዘብ እናበዛለን ብለው ከአንድ ግለሰብ ላይ ከ1.5 ሚሊዮን ብር በላይ ለማጭበርበር የሞከሩ ግለሰቦችን ይዞ ምርመራ እያጣራ እንደሚገኝ የቦሌ ክፍለ ከተማ ፖሊስ መምሪያ አስታወቀ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩ እንደሚከተለው ያቀርበዋል። ተጠርጣሪዎቹ በቁጥጥር ስር የዋሉት በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ቦሌ ሆምስ ተብሎ በሚጠራው አካባቢ ነው። አንድ ግለሰብ በአጋጣሚ ለተዋወቁት ሰው ገንዘብ እንደቸገራቸው ከነገሩትና ይህም ሰው ገንዘብ የሚያበዛ ሰው አውቃለሁ፣ ችግር የለም ያባዛለታል ካላቸው በኋላ ነበር የወንጀል ድርጊቱ የተፈጸመው። ገንዘብ ቸግሮኛል ያሉት ግለሰብ እንዲባዛልኝ ብለው ለተጠርጣሪዎቹ 2 ሚሊዮን ብር ስለመስጠታቸው በምርመራ ወቅት መግለጻቸውን በቦሌ ክፍለ ከተማ ፖሊስ መምሪያ የገርጂ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተስፋዬ ሸቴ የተናገሩ ሲሆን ገንዘብ እንዲበዛ አደርጋለሁ ያለው ተጠርጣሪ የናይጄሪያ ዜግነት ካለው ግብረ አበሩ ጋር በመሆን የወንጀል ድርጊቱን ለመፈጸም በዝግጅት ላይ ያሉ በፖሊስ ቁጥጥር ስር ውለዋል ብለዋል። ገንዘብ ይባዛበታል በተባለው ቤት ውስጥ በህግ አግባብ በተደረገ ብርበራም እንዲባዛላቸው ግለሰቡ ሰጥቻለሁ ካሉት 2 ሚሊዮን ብር ውስጥ 1,555,800 ብር በቁጥጥር ስር መዋሉንና በብር መጠን የተቆራረጠ በርካታ ወረቀት፣ ኬሚካልና ማተሚያ ማሽን በኤግዚቢትነት እንደተያዘ ምክትል ኢንስፔክተር ተስፋዬ ሸቴ ጨምረው ገልጸዋል። አንድ ግለሰብ ቤት ከሚመለከታቸው ባለድርሻ አካላት ጋር በመሆን ኦፕሬሽን በመስራት እንግዲህ በርካታ ኤግዚቢቶች ተይዘዋል። ከተያዙ ኤግዚቢቶች መሀል ወደ 1,555,800 ብር የኢትዮጵያ ጥሬ ገንዘብ ሊታተም የተዘጋጀ ወይም ዱፕሊኬት ለመደረግ ወይም ደግሞ ለመባዛት የተዘጋጀ ብር ተይዟል። እንደዚሁም ለማባዛት የሚጠቅሙ የተለያዩ ኬሚካሎች እና የተለያዩ መሳሪያዎችን እና ሁለት ተጠርጣሪዎችን እንግዲህ በቁጥጥር ስር አውለን ስራችንን እንግዲህ ወይም ደግሞ የምርመራ ስራችን የጀመርንበት ሁኔታ ይኖራል። ፖሊስ ገንዘብ ይባዛበታል ወደ ተባለው ቤት ውስጥ ለብርበራ በሄደበት ወቅት ተጠርጣሪዎቹ ማስረጃ ለማጥፋት በማሰብ በብር መጠን ተቆራርጦ የተቀመጠውን ወረቀት በእሳት ለማቃጠልና የጣራ ቆርቆሮ ገንጥለው ለማምለጥ መሞከራቸውን ያስታወሱት ኃላፊው የሀገርን ኢኮኖሚ ለመጉዳት የሚፈጸሙ ልዩ ልዩ ህገወጥ ተግባራትን በተቀናጀ መንገድ በቁጥጥር ስር ማዋል እንደሚገባና ህብረተሰቡም አስፈላጊውን ጥንቃቄ ማድረግ እንደሚጠበቅበት መልእክታቸውን አስተላልፈዋል። ማህበረሰቡን በተለያየ መልኩ ብር እናባዛለን፣ ሌሎችም የተለያዩ የዶላር እንትኖችን እናባዛለን በሚል የሚንቀሳቀሱ የማህበረሰብ አካላት እንደዚሁም የውጭ ዜጎችም ስላሉ ማህበረሰቡ በዚህ ጉዳይ ላይ ራሱንም እንዲጠብቅ የሚታዩ የሚመስሉ እንደዚህ አይነት የሚመስሉ ምልክቶችን በሚያይ ጊዜ ደግሞ ለፖሊስ ጥቆማ በማድረግ ጉዳዩ ከመፈጸሙ በፊት ወይም ደግሞ በማህበረሰቡ ላይ ጉዳት ከማድረሱ በፊት በሀገራችን ኢኮኖሚ ላይ ጉዳት ከማድረሱ በፊት የህግ የማስከበር ስርዓትን እንድናስፈጽም ማህበረሰቡ ከጎናችን እንዲሆን እንፈልጋለን። የመግደል ሙከራ ወንጀል ፈጽሞ በዋስ ከተለቀቀ በኋላ በድጋሚ ወንጀል ፈጽሞ ከአካባቢ የተሰወረ ግለሰብ
በሌለበት ውሳኔ ተላልፎበት በፖሊስ ተይዞ ወደ ማረሚያ መላኩን ፖሊስ አስታወቀ። ምክትል ሳጅን ደጀኔ ውልፋ ተዘግቦታል። ዝርዝሩን ምክትል ኢንስፔክተር መቤት አብታሙ እንደሚከተለው ታቀርባለች። ሰመረቱ ሾመ የተባለው ግለሰብ ወንጀሉን የፈጸመው ነሐሴ 4 ቀን 2012 ዓ.ም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ልዩ ቦታው ዮሴፍ ቤተክርስቲያን አካባቢ ከሌሊቱ 6 ሰዓት ላይ ነው። የግል ተበዳይ አቶ ጌጦ አለሙ ከግል ጉዳያቸው ወደ ቤታቸው እየተመለሱ ያለ ተከሳሽ ሰመረቱ ሾመ ከኋላቸው በመከተል ለስለታማ መሳሪያ በተደጋጋሚ ጊዜ በመውጋት ጉዳት አድርሶባቸው በፖሊስ ተይዞ በፍርድ ቤት በዋስ ከተለቀቀ በኋላ በድጋሚ የግል ተበዳይ ላይ ጉዳት አድርሶ ከአካባቢው ተሰውሯል። የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የመዝገብ ጥንቅር ቲም ኃላፊ ምክትል ኢንስፔክተር አሸናፊ ጫላ እንደተናገሩት ተከሳሹ ግለሰብ ወንጀል ፈጽሞ ከአካባቢው ይሰወርም ጉዳዩን ሲከታተል የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ 9ኛ ወንጀል ችሎት ግለሰቡ በሌለበት በ13 ዓመት ጽኑ እስራት እንዲቀጣ ውሳኔ ያስተላልፎበታል። ፖሊስም ተከሳሽ ሰመረ ተሾመን አፈላልጎ ይዞ ውሳኔውን ወደሚያስፈጽመው ማረሚያ ቤት መላኩንና ማንም ሰው ወንጀል ፈጽሞ ከህግ ማምለጥ እንደማይችል ተናግረዋል። ፍርድ ቤቱ በሌለበት ከወሰነበት በኋላ ጉዳዩ ወደኛ ወደ መዝገብ ቤት ከመጣ በኋላ ለአስገዳጅ መድበን ልዩ ክትትል ሲደረግበት ቆይቶ ተከሳሹ ሊያዝ ችሏል። ማንም ወንጀለኛ ህግ ጥሶ ህግን ባለማክበር ማንም ተሰውሮ አይቀርም። ስለዚህ እያንዳንዱን ተጠርጣሪ በሌለበት የተወሰነበትን ጥረት እያደረግን ነው። አንድ ወንጀለኛ ምንም እንኳን ቢሰወርም ከፖሊስ እንደማያመልጥ ይሄ የአሁኑ ማሳያ ነው። ቀጣይ የሚያሉትን እያንዳንዱን ወንጀለኛ በተገኙበት ቦታ ላይ የሚያዝ ስራ እየሰራ ነው። ኃላፊው አያይዘውም ወንጀል ፈጻሚዎች ማህበረሰብ ውስጥ የሚደበቁ እንደመሆኑ መጠን አሳልፎ የመስጠት ባህላችንን ልናዳብር እንደሚገባ ገልጸዋል። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር ረመዳን በዓል በሰላም አደረሳችሁ እንላለን። በዓሉ የፍቅር የሰላም የጤና እንዲሆንላችሁ እንመኛለን። ምክትል ኮማንደር ማርቆስ ታደሰ ከዜናዎቹ ጋር ከእናንተ ጋር ቆይታ አድርጌያለሁኝ። መልካም ቆይታ ይሁንላችሁ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝቡ ብቻ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሉም ለሰላም ወደ ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበር። ለመላው እስልምና እምነት ተከታዮች በድጋሚ እንኳን አደረሳችሁ እንላለን። በዓሉ የሰላም የፍቅር ያንድነት ይሁንላችሁ። በእስልምና እምነት ተከታዮች ዘንድ እንግዲህ ያብሮነት ለተቸገሩ የማብላቱ ነገሮች በጾሙ እየታዩ የመጡ ነገሮች ናቸውና በጾም ፍቹ ደግሞ እነዚህ ነገሮች ተጠናክረው እንዲቀጥሉ እንላለን። እንደምታደርጉም ተስፋ እናደርጋለን። ከዛ ባሻገር እንግዲህ ለግብይት ስትወጡ የተለያዩ ነገሮችን ለማከናወን ወዲያ ወዲያ ስትሉ ወንጀሎች የትራፊክ አደጋዎች እንዳይከሰቱባችሁ የየራሳችሁን ጥንቃቄ ያደርጋችሁ በዓሉን በሰላም እንድታሳልፉ የአዲስ ፖሊስ ይመኛል። አሁን የምንሸጋገረው ወደ ሁለተኛው ፕሮግራም ነው። የሁለተኛው ፕሮግራም እንግዲህ በዚህ በፋይናንስ ተቋማት ላይ የምንጠቀማቸው የኤቲኤም ማሽኖች አካባቢ የሚስጥር ቁጥሮች አሉ። እነዛን የሚስጥር ቁጥሮች ምን ያህል ደህንነታቸውን ጠብቀን ነው እየተጠቀምን የምንገኘው የሚለውን እና በእነዚህ ጉዳዮች ላይ ስለተፈጸመ ወንጀል ምክትል ሳጅን ደጀኔ ውልፋታ አንድ መሰናዶ አዘጋጅቶልናል። ፕሮግራሙን የሚያቀርብልን ደግሞ ኮንስታብል መልካሙ ዜና ነው። ወደዚያው እንሸጋገር። መልካም ጊዜ።
ከቅርብ ጊዜ ወዲህ የፋይናንስ ተቋማት ላይ የሚታዩ የአገልግሎት አሰጣጥ ዘመን ባፈራቸው የቴክኖሎጂ አጠቃቀም ጋር ተያይዞ ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። የአገልግሎት ተጠቃሚዎች ጊዜያቸውንና ጉልበታቸውን ለመቆጠብ የፋይናንስ ተቋማት በዘረጉት የቴክኖሎጂ ውጤቶች በመጠቀም ላይ ይገኛሉ። አንዳንድ ወንጀል ፈጻሚዎች ደግሞ ዜጎች ደክመውና ለፍተው ጥበቃ ይደረግልኛል ካሉት ባንክ ያስቀመጡትን ገንዘብ የቴክኖሎጂ አጠቃቀምን ባወቁ በተለያዩ የማታለያ ዘዴዎች እየተጠቀሙ ወንጀል በሚፈጽሙ ግለሰቦች ወንጀል ሲፈጽሙ ይስተዋላሉ። የግልም ሆነ የመንግስት የፋይናንስ ተቋማት እንዲሁ በዜጎች ሀብት ላይ ወንጀል እንዳይፈጸም እንዲከላከልና ተፈጽሞ ሲገኝም እንዲመረምር ኃላፊነት የተሰጠው የአዲስ አበባ ፖሊስም ወንጀል ፈጻሚዎች ተይዘው ተገቢውን የሕግ ቅጣት እንዲያገኙ እየሰራ ይገኛል። አሁን ዘመን ያፈራቸው ቴክኖሎጂ እንደ ኤቲኤም፣ ፖዝ ማሽን፣ ሞባይል ባንኪንግ በመሳሰሉት የቴክኖሎጂ መጠቀሚያዎች አማካኝነት የተለያዩ ወንጀሎች ይፈጸማሉ። ለአብነት ኤቲኤም አጠቃቀምን ላሳይህ በማለት የአንድን ግለሰብ ኤቲኤም ከወሰደ በኋላ በሌላ ቀይሮ ገንዘቡን በኤቲኤም ካርዱ ከማሽን ያወጣው ተጠርጣሪ ተይዞ ምርመራ እየተጣራበት የሚገኘውን ግለሰብ መያዙን የነገሩን የፒያሳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር ተሪሳ ጋዲሳ ናቸው። በ24/7/2014 ዓመተ ምህረት ከቀኑ 11 ሲሆን በአራዳ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ኢትዮጵያ ንግድ ባንክ አራዳ ቅርንጫፍ ተብሎ የሚጠራው አካባቢ የኤቲኤም ለመጠቀም ሰልፍ ነበረው። ሰልፍ በነበረበት ጊዜ የኤቲኤም ማሽኑ አንዳንዴ እምቢ በሚላቸው ጊዜ ከኋላ ተሰልፎ ያለው ሚስጥር ቁጥሮችንና ልሞክርላችሁ በማለት ኤቲኤሙን ይቀበሉና በእጃችሁ ላይ ያዙትን ኤቲኤም ይቀይራሉ። ከዛ በኋላ ደግሞ የነዛን ኤቲኤም ካርድ ይዞ ሄዶ ከሌላ ቦታ ገንዘብ በማውጣት የሚጠቀሙበት ሁኔታ ነው ያለው። ተጠርጣሪውም በሌላ ባገኘነው ካሜራ መሰረት ተከታትለን ወደ ህግ ያቀረብንበት ሁኔታ አለ። የምርመራ መዝገቡ አቃቢ ህግ ክስ መስርቶበት በማታለል ወንጀል ወደ ከፍተኛ ፍርድ ቤት በመሄድ በክትትል ላይ ነው ያለው። እነዚህ ዘመን ያፈራቸው የገንዘብ ማስተላለፊያ የቴክኖሎጂ ዘዴዎች የዜጎችን ጊዜና ጉልበትን በመቆጠብ ከፍተኛ አስተዋጽኦ ቢኖራቸውም ከጥንቃቄ ጉድለቶች ምክንያት ጉዳት እንዳላቸውም ተገልጿል። ህዝቡ ገንዘቡን በአደራ መልክ ባንክ ያስቀመጠውን ከቅርንጫፍ አውጥቶ የተለያዩ ግብይቶችን ይፈጽም ነበር። አሁን በተወሰነ ደረጃ ዘምኖ ቅርንጫፍ መሄድ ሳይጠበቅበት ባሉ ኤቲኤሞች ገንዘቡን ወጪ እንዲያደርግ ሞር ደግሞ ሰልጠን ያለ ወይም ደግሞ ህብረተሰብ ከሆነ ደግሞ ገንዘቡም ሳይዝ በካርዱ የተለያዩ ግዢዎችን የሚፈጽሙበት ሁኔታዎች ተመቻችተዋል። እንግዲህ አንድ ዋነኛው ጥቅሙ ለደንበኛው ኮንቪኒንሲ መፍጠር ነው። ሁለተኛው ደግሞ ሴኩሪቲ እንዲሰማ ማድረግ ነው። አንድ ሰው ካሽ ወይም ደግሞ ጥሬ ገንዘብ በኪሱ ይዞ ከቦታ ወደ ቦታ በሚንቀሳቀስበት ሰዓት ለተለያዩ አደጋዎች ሊጋለጥ ይችላል፣ ለወንጀለኞች ሊጋለጥ ይችላል። ስለዚህ ካርድን ወይም ደግሞ የቴክኖሎጂ አማራጮችን በሚጠቀምበት ሰዓት አትሊስት ከእንደዚህ አይነት ስጋት ነፃ የመሆን ነገር ይኖራል ማለት ነው። ደንበኞች ወደ ፋይናንስ ማዕቀፉ ሲመጡ አንደኛ ከሪስክ ራሳቸውን ይጠብቃሉ። እንደገና ደግሞ አንዳንድ የወንጀሎችን ቢፈጸሙ ወንጀለኛውን ከመያዝ አንጻር የተሻለ መረጃ የሚገኝበት ሁኔታ አለ ማለት ነው። እንግዲህ እነዚህ ያልኩ የተለያዩ የዲጂታል አማራጮች ደግሞ የራሳቸው ጥንቃቄ ደግሞ ይፈልጋሉ አይደለ? ወንጀለኛን እንግዲህ ራሳችንን ከወንጀለኞች ለመጠበቅ የደንበኛው ግንዛቤ እንዳለ ሆኖ ደግሞ በተለያዩ ቻናሎቻችን ላይ ቀደም እንዳልኩት በኤቲኤም ሊሆን ይችላል፣ ኢንተርኔት፣ ሞባይል የተለያዩ የሴኩሪቲ ፊቸሮችን ኢምፕሊመንት በማድረግ ደንበኞቻችን ከወንጀለኞች ራሳቸውን የሚጠብቁበትን መንገድ ስርዓት ዘርግተናል። ዘመን ያመጣቸው በቴክኖሎጂ ተጠቅመን የገንዘብ ዝውውር የምንፈጽምባቸው እንደ ካርድ ባንኪንግ የምንላቸው አሉ፣ የሞባይል ባንኪንግ የምንላቸው አሉ፣ በኢንተርኔትም በመጠቀም የገንዘብ ዝውውር እንዲፈጸም የምናደርግባቸው ዘዴዎች አሉ። ይሄ እነኚህን ቴክኖሎጂ ደግሞ ዓለም የሚጠቀምባቸው ከዓለም ጋር ተወዳዳሪነትን የሚያመጡ ቴክኖሎጂዎችና ቀልጣፋና ደንበኞቹንም እርካታ ከፍ የሚያደርጉ በመሆናቸው የኮመርሻል ባንክም እነኚህን ቴክኖሎጂዎች ይጠቀማል። እነኚህን ቴክኖሎጂዎች በሚጠቀምበት ሰዓት ልክ እንደ ጥሬ ገንዘብ በእነዚህም
ወንጀለኞች ገንዘብ ለማዛወር ይሞክራሉ። ሙከራዎችም ይደረጋሉ። ዝርፊያዎችንም የመፈጸም ድርጊቶች ይፈጸማሉ። የገንዘብ ኤሌክትሮኒክስ መጠቀሚያ መሳሪያዎች አው ዋናውና ትልቁ ነገር ምንድነው? አንዳንድ ጊዜ ያው በመስኮት ላይ ወደ ውስጥ ገብተን ባንክ ላይ ስንጠቀም ብዙ ሰልፎች ይኖራሉ። ጊዜንም ከመቆጠብ አንጻር አገልግሎቱን ለማግኘት የተመቸ ነው። ከዛ ውጪ ደግሞ በመሽትም አገልግሎት አይሰጥምና እንደዚህ አይነት ጉዳዮች ሲኖሩ ባጭሩ ጉዳይ ለመፈጸም የተሻለ መንገዶች ናቸው። በተጨማሪ በአላት ቀንንም ቅዳሜና እሁድንም ጨምሮ አገልግሎት በማይሰጥባቸው ቀናት ያው የባንክ አገልግሎት የገንዘብ ልውውጥ እንዲኖር ያው የበለጠ ይረዳሉ። ስለዚህ የተሻለ ናቸው ያስባለሁ። በዘመናዊ ቴክኖሎጂ አማካኝነት በግልም ሆነ በመንግስት የፋይናንስ ተቋማት ላይ የሚፈጸሙ ወንጀሎች የቴክኖሎጂ አጠቃቀሙን በሚያውቁ የመስሪያ ቤቱ ሰራተኞችና በሌሎች የመንግስት መስሪያ ቤቶች ሰራተኞች ጋር በማበር ወንጀሎች እንደሚፈጸሙ ተገልጿል። ሞባይል ቴክኖሎጂ ዝርፊያ ሲፈጸም በትብብር ነው። የተለያዩ አካላት አሉ። ከቴሌ ያለ ከኢቭን ከቀበሌ ያለ እንዲሁም ከባንኮች ላይ ተባባሪ እንትኖች አሉ። ከቀበሌ ያለውን ያው ለማጣራት ስንልክ የምናውቅበት ዘዴ አለ። የቴሌ እንዲሁ ቴሌ በፖሊስ በኩል የሚጠራበት መንገድ አለ። የባንኮች ለምሳሌ እንደ ተቋም የኛ የኮመርሻል ባንክ የዚህን ተባባሪ የምናውቅበት መረጃ አለ እናገኛለን። ሶፍትዌሩ አለን እና በዛ ሰራተኞች ማን ሰራተኛ ይሄን ነገር እንዲያገኝ እንዳደረገ እነዛን ተባባሪዎችንም እናገኛቸዋለን። ባድጎ ሀገራትም ትልቁ ስጋት ከውጭው ይልቅ በኢንተርናል ስታፍ የሚሰሩ የወንጀል ስራዎች ናቸው። በጣም ከባዱ። ስለዚህ ይህንን ለመከላከል ባንኮች ኢንተርናሊ ያላቸውን የአሰራር ዘዴ ከጊዜ ወደ ጊዜ በመፈተሽ ለአደጋ ተጋላጭ የሆኑትን አሰራሮች በመፈተሽ የጠነከረ ስራ በመዘርጋት ይህን ነገር መከላከል ይቻላል። በእርግጥ እንደ እኛ እንደ ባንካችን ይህን ነገር ለመከላከል እያንዳንዱ የአሰራር ሂደት ራሱ የቻለ በእንግሊዝኛው ተር ሜከር ቼከር የሚባል ነገር አለ። አንድ ሰው የፈለገውን ማድረግ እንዳያደርግ አንድ ሰው የሚያደርገውን ነገር አንደኛው እውቅና ሰጥቶ የሚፈጽምበት አሰራር ነው ያለው እና ፕላስ የፍራድ ሞኒተሪንግ ሲስተም በመዘርጋት እነኚህ ነገሮችን በመከላከል ላይ ነው የምንገኘው። ዋነኛው እና ዋናው ኢምፖርታንት ነገር ግን ሁልጊዜ ለሰዎች ስታፎቻችን ላይ የምንሰራው ነገር አለ። ድርጊት ወንጀል መስራት ምን ሊያስከትል እንደሚችል እንዲያውቁ፣ ከወንጀል ጀርባ እስር አለ፣ ህይወትን ማጣት አለ፣ ጊዜያዊ ጥቅምን ታሳቢ ማድረግ ሌሎች ተታለው ሌላ አደጋ ውስጥ እንዳይገቡ ሁልጊዜ ስታፎቻችን ላይ የግንዛቤ ማስጨበጫ እየሰራ እንገኛለን። ግለሰቦች ወንጀል እንዳይፈጸምባቸው ከፋይናንስ ተቋማት የሚሰጣቸውን የሚስጥር ቁጥራቸውን በአግባቡ መያዝ እንዳለባቸውና ለማንም አስተላልፈው መስጠት እንደሌለባቸው ተጠቁሟል። የሚሰጣቸውን የሚስጥር ቁጥር እዛው አይተው ወረቀቱን እንዲቀዱት እንመክራለን። ነገር ግን አንዳንድ ጊዜ የምናየው ምንድን ነው? ያው ይረሳል በሚል ተሳቢነት ስልካቸው ላይ የኤቲኤም የሚስጥር ቁጥር ብለው ሴቭ በማድረግ ካርዳቸውና ወረቀቱን አንድ ላይ በዋሌታቸው በመያዝ ብዙ ጊዜ ዋሌቱ ሲጠፋ አብሮ የኤቲኤም ካርድና ሚስጥር ቁጥሩን ያገኘው ወንጀለኛ በቀላሉ ከኤቲኤም የደንበኛውን ብር ወጪ ያደርጋል ማለት ነው። ህብረተሰቡ በደንብ ጥንቃቄ ሚስጥር ኮዱን በደንብ የመያዝ ከሱ ውጪ ማንም ሰው እንዳያውቅ ማድረግ አለበት። ሁለተኛ ነገር ደግሞ ሰልፍ በሚኖርበት ጊዜ ከኋላ የማን ያለው እንዴት ነው ያለው ቅድሚያ ከኋላ ያለውን በማየት ሚስጥር ኮዱን ሸፍኖ በጀርባው እንዳያየው ሸፍኖት ሚስጥር ኮዱን በራሱ ብቻ አውቆት መሙላት እንዳለበት ነው። ሁለተኛ ነገር ደግሞ ኤቲኤሙ እምቢ ካለው ሌላ ሰው ልሞክርልህ በሚልበት ጊዜ እንዳይሰጠው ስሙን ራሱ ኤቲኤማችንን አይተን የኔ አይደለም ብሎ ወዲያውም መመለስ ይቻላል። በእነዚህ በኤቲኤም እና በፖዚ ማሽኖች መሀል በጣም ብዙ ችግር አለ። ዘመናዊ የሆኑ የመጣቸው መሰረት አሁን ብዙ ሌቦች አሉ፣ ብዙ አጭበርባሪዎች አሉ። በዚህ ማሽን ሳንቲም ስታወጣ ሚስጥር ቁጥርህን ምንን ተከታትለው እንትን ብለው የሚወስዱብህ ስላሉ ማንኛውም ህብረተሰብ ይሄን ሲጠቀም
የሚስጥር ቁጥሩንም ሆነ የማንኛውንም ነገር ለማንም መንገር እንደሌለበትና ከዛ መጠንቀቅ እንዳለበት አምናለሁ። በባንኮች አካባቢ በገንዘብ ክምችት ምክንያት የሚታዩ ምቹ የወንጀል ሁኔታ እንዳይከሰትና ተቋማቱን ከወንጀል ሰለባ ነጻ ለማድረግ ትኩረት ሰጥተው እየሰሩ መሆናቸውን የገለጹት የዳሽን ባንክ የዲጂታል ዲፓርትመንት ዳይሬክተር አቶ ካሳዬ እሸቱና የኢትዮጵያ ንግድ ባንክ የኦዲት ዳይሬክተር አቶ አንማው ደምሴ ናቸው። አንድ ሰው በቀን ምን ያህል ማውጣት እንዳለበት የተቀመጠ መመሪያ አለ። በመመሪያው መሰረት የኢትዮጵያ ንግድ ባንክ ተግባራዊ ያደርጋል። እነኚህ አጭበርባሪዎች በፊት እንደዚህ መመሪያ ባልነበረበት ወቅት በጥሬ ገንዘብም የማውጣት አዝማሚያዎች የነበሩበት ነበር። አሁን ግን ያ በመታገዱ ምክንያት ወደ እነዚህ ቴክኖሎጂዎች ነው እንትናቸውን አካሄዳቸውን እንትን እያሉ ያሉ። ቅርንጫፎቻችን መያዝ የሚችሉት ሚኒመም የዲፖዚት አቅም አላቸው። ለምሳሌ አንድ ብራንች እንደ የአካባቢው ሁኔታ ሊሆን ይችላል፣ እንደ ብራንቹ ግሬድ ሊሆን ይችላል፣ እንደ ተመደበለት የጥበቃ ኃይል ሊሆን ይችላል። በተለያዩ ፋክተሮች አንድ ብራንች ይዞ ማደር የሚችለው የገንዘብ መጠን ዲተርሚንድ ነው ማለት ነው። በጣም ዝቅተኛ ገንዘብ ብቻ ነው ይዞ ማደር የሚችለው። ከዛ በላይ ያለውን ገንዘብ ግን በዛው ቀን ወደ ሄድ ኦፊስ ትራንስፖርት ማድረግ አለበት ማለት ነው። እንግዲህ ይሄ ያልተጠበቀ ወይም ደግሞ ከአቅም በላይ የሆኑ የገንዘብ ክምችቶችን ከአንድ ቦታ ማዘዋወር ማለት ነው። ወንጀሉ እንኳን ቢከሰት ሪስኩ ሚኒመም እንዲሆን ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ከዲጂታል የገንዘብ ማስተላለፊያ ዘዴዎች ስርቆት ወንጀል ጎን ለጎን የፋይናንስ ተቋማትን እንዲጠብቁ የተቀጠሩ የጥበቃ ሰራተኞች በቂ ፍተሻ እያደረጉ የአካባቢውን የወንጀል ሁኔታ ግምት ውስጥ በማስገባት በባንኩ ውስጥና ውጪ ሆኖ እንዲጠብቁ መደረግ አለበት። ስታንዳርዱን የጠበቀ የቅርንጫፍ እንትን ነው ምን ከፍተው ስታንዳርዱን ሲጠብቅ በተለይ የካሽ ላይ ጠንካራ አቋም ነው ያለን። ውጪ ላይ ሆነው አካባቢውን ገብቶ ወንጀለኛ እንኳ ቢሞክር መጀመሪያ ከመግባቱ በፊት ከውጭ ሆኖ እንዲያዩት እንዲቆጣጠሩት ለማድረግ ውጭ ላይ የጥበቃ ቤት በማዘጋጀት ውጭ እንዲሆኑ ነው የምናደርገው። የት ቢሆኑ የባንኮች ሴፍቲ ይጠበቃል የሚለውን ነገር ነው ዋናው ነገር። ውስጥ መሆኑ ራሱን የቻለ ጥቅም አለው፣ ውጭ መሆኑም ራሱን የቻለ ጥቅም አለው እና አሁን ባለው የሴኩሪቲ ደረጃ በዚህ ጋር በተገናኘ ከዚህ ጋር በተገናኘ ሶፋር እኛ ጋር እንደዚህ አይነት በዚህ ክፍተት የመጣብን ችግር የለም። በፋይናንስ ተቋማት ላይ የሚፈጸሙ ወንጀሎችን ለመከላከል ከጸጥታ አካላት ጋር ተቀናጅተው እየሰሩ መሆናቸውን የባንክ የስራ ኃላፊዎች የገለጹት ሲሆን በዲጂታል የገንዘብ ማስተላለፊያ ዘዴዎች ተጠቅመው ወንጀል የሚፈጽሙ ግለሰቦች ከድርጊታቸው እንዲቆጠቡ መልእክት ተላልፏል። ይሄንን መከላከል የምንችለው ተባብረን ነው። በነገራችን ላይ ወንጀልን መከላከል የምንችለው ባንክና ፖሊስ ብቻውንም ላይከላከለው ይችላል። ነገር ግን ማህበረሰቡም እዚህ ላይ መጨመር ስላለበት ፖሊስ ማህበረሰቡ ላይ ሊፈጥር የሚፈልገውን ግንዛቤ በሚያደርጋቸው አክቲቪቲዎች በሙሉ ዳሽን ባንክ አክቲቭሊ እዛ ላይ ፓርቲሲፔት ያደርጋል፣ ወደፊትም እያደረገ ይቆያል። እርግጠኛ ነኝ ይሄንን ለህብረተሰቡ የማስተላልፈው መልእክት ስቲል ዲጂታል መጠቀም አለበት ሰው። ከትራዲሽናል ወይ ደግሞ ከባህላዊ አሰራር ወጥቶ ወደ ዘመነው ወደ ዲጂታል ቴክኖሎጂ መሄድ አለበት ብዬ አምናለሁ በግሌ። ነገር ግን ወደ ዲጂታል በሚሄድበት ሰዓት ላይ ያው የአጠቃቀሙንም ግንዛቤው በደንብ እንዲኖረው ተያያዥ አደጋዎች ምንድን ናቸው የሚለው ነገርን በደንብ ከባንኮች የሚሰጠውን ምክር ሀሳብ መስማት፣ በተለያዩ ሚዲያዎች የሚነገሩትን የግንዛቤ ማስጨበጫዎች በቸልተኝነት ሳይሆን ከባንክሮ በማዳመጥ ራሳቸውን ወይም ደግሞ ቤተሰቡን ከአደጋ እንዲከላከል እመክራለሁ። አብዛኛው የሚመጡ ተዘርፍ ያሉ ጥያቄዎች በተወሰነ ደረጃ የቅርብ ሰው ሆኖ እናገኘዋለን አንዳንድ ጊዜ እና ከእንደዚህ አይነት ነገር ራሳቸውን እንዲቆጥቡ የሚሰጡትን የምክር ሀሳቦች በጥንቃቄ መከታተል አለባቸው ብዬ አምናለሁኝ። እያወቁ ነው ወደ እንደዚህ አይነት ነገር ውስጥ የሚገቡትና ምናልባት ያው ወንጀልም ስለሆነ ጥንቃቄ ቢያደርጉ ያው ነገም ወንጀል ከተያዙ የሚገጥማቸው ነገር እስር ነው ወይ ከፋ ነገር ስለሆነ ከእንደዚህ ጉዳዮቻቸው ተቆጥበው ሌሎችንም ደግሞ አደጋ ውስጥ ከመክተት ቢቆጠቡ ላለ
ወደ ተመልካቾቻችን የለቱ የአዲስ ፖሊስ ፕሮግራም ይሄንን በመሰለ መልኩ ተጠናቀዋል። ጥንቃቄ የሚያስፈልጓችሁ ነገሮች ላይ በተለይ በፋይናንስ ተቋማትም ሊሆን ይችላል በተለያዩ ነገሮች ስንንቀሳቀስ ወንጀሎች እንዳይፈጸሙብን የራሳችንን ጥንቃቄ ያደረግን መጓዝ እንዳለብን ከመጀመሪያ ጀምሮ የነበሩ ፕሮግራሞቻችን ጥንቃቄ ላይ ትኩረታቸውን አድርገው ነው ወደ እናንተ ሲቀርቡ የነበሩት። ይህንን በመሰለ መልኩ ተጠናቀዋል። ለመላው እስልምና እምነት ተከታዮች በዓሉ የሰላም የፍቅር የአንድነት የመተሳሰብ እንዲሆንላችሁ እንመኛለን። ምክትል ኢንስፔክተር አልማዝ አባይነ ፕሮግራሞቹን እያስተዋወቅ ከእናንተ ጋር ቆይታ አደረግኩኝ። የተለያዩ የስቱዲዮ ባለሙያዎችም በጋራ ቆይታ አድርገዋል። ሳምንት በሌላ ፕሮግራም እንገናኛለን። መልካም በዓል ይሁንላችሁ። Salam, salam, salam.